Hello everyone, how are you doing? This is Seven Kokep to Wistame. In this video, I'm going to show you about verb to be. But before we start the lesson, if you are new for this channel, subscribe this channel, and the one who subscribed before here, like and share this video. So let's get started the lesson. ሄሎ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ የሚያሳየችሁ ስለ verb to be ነው። verb to be እንግሊዘኛ ውስጥ በጣም ጠቃሚ ቃላቶች ናቸውና ዲቴል በኤግዛምፕል እያየን ስንሄድ ይገባናል። ለምሳሌ እዚህ ጋር አንድ ዳያግራም ድራው አድርጌያለሁ። verb to be የምንለው ግስ ወይም ወርድ ቢ የሚለውን ወርድ ነው ማለት ቢ ማለት በአማርኛ መሆን ማለት ነው። ስለዚህ በዚህ ዳያግራም ተረዳላችሁ ብዬ አስባለሁ። ቢ ሶስት ብራንች አለው። አንደኛ am የሚለው ነው፣ ሁለተኛ is እና are ነው ማለት ነው። the word be has three branches am, is and are። እሱን መርሳት የለባችሁም። am እና is ወደ verb to ሲቀየር was ይሆናል ማለት ነው። are ወደ verb to ሲቀየር were ይሆናል። am እና is ወደ was ከተቀየረ are ወደ verb to ሲቀየር were ይሆናል። was እና were ወደ verb 3 ሲቀየር been ይሆናል ማለት ነው። ኦኬ እዚህ ታብል ላይ የሚያሳያችሁ am, is እና are verb 1 መሆኑን ማወቅ ይጠበቅባችኋል። am እና is ወደ verb 2 ሲቀየር was እንደሚሆን እሱን የሚያዝ ይጠበቅባችኋል። እና are ወደ verb 2 ሲቀየር were ይሆናል። እና was እና were ወደ verb 3 ሲቀየሩ been ይሆናሉ ማለት ነው። እንደ ኤልሶ verb to be ለነማን ነው የምንጠቀመው የሚለው ነገር እዚህ ጋር በዚህ ታብል ማየት እንችላለን። am አይ ብቻ ነው የምጠቀመው። ኢዝን ለሺ ለኢና ለኢት ብቻ ነው የምጠቀመው። አርን ለዊ ለዩ ለዘ ብቻ ይጠቀማለሁ። ዌዝን ለሺ ለሂ ለኢትና ለአይ ብቻ ይጠቀማለሁ። ዌርን ለዊ ለዩ እና ለዘ ብቻ ይጠቀማለሁ ማለት ነው። አም ከአይ ጋር ነው የሚሄደው። ኢዝ ከሺ ከሂ እና ከኢት ጋር ብቻ ነው የሚሄደው። አር ከዊ ከዩ እና ከዘ ጋር ብቻ ነው የሚሄደው። ዌዝ ከሺ ከሂ ከኢት እና ከአይ ጋር ብቻ ነው የሚሄደው። ዌር ከዊ ከዩ እና ከዘጋ ብቻ ነው የሚሄዱት ነው። እሺ እዚህ ጋር መጨረሻ ላይ ኖት ብዬ የጻፍኩት አንድ ኖት አለች። am እና is with go with singular nouns only እና am isን እና withን ለሲንጉላር ናውኖች ብቻ ነው የምንጠቀመው። አርን እና ዌርን ለፕሉራል ናውኖች ብቻ ነው የምንጠቀመው። go are in the where go with plural nouns only. Don't forget, you have to keep in your mind. እንደ ኤልሶ verb to be በተለያዩ አረፍተ ነገሮች ውስጥ እየገቡ ትርጉምን ይቀያየራሉ። ለምሳሌ verb to be በአፍርሜቲቭ ሴንቴንስ ምን ይሆናል የሚለው ነገር እናያለን። ኮስን ፎርም ጊዜ ምን ይሆናል፣ በኔጌቲቭ ፎርም ጊዜ ምን ይሆናል የሚለው ነገር እና አፍርሜቲቭ ሴንቴንስ አዎንታዊ አረፍተ ነገር በመባል ይታወቃል። ኮስን ፎርም ጥያቄያዊ፣ ኔጋቲቭ ፎርም አሉንታዊ በመባል ይታወቃል ማለት ነው። በእነዚህ በሶስት አረፍተ ነገሮች ውስጥ ሲገቡ ምን አይነት ትርጉም እንዳላቸውና አጠቃቀማቸውን እዚህ አሳያቻለሁ ማለት ነው። ኦኬ በዚህ በአፍርሜቲቭ ሴንቴንስ ጊዜ ወይም በፖዚቲቭ ሴንቴንስ ጊዜ verb to be ምን ይሆናል የሚለው ነገር እንመለከት። እዚህ ጋር በመጀመሪያ ማወቅ ያለባችሁ ነገር verb to be ወይም be የምንለው verb ናውንን ሲያስከትልና be የምንለው ወርድ ቨርብን ሲያስከትል ምን አይነት ትርጉም ላይ ያላቸው ልዩነት እናያለን ማለት ነው። ለምሳሌ am, with, are እና were የቢ ፋሚሊ ናቸው ማለትም verb ናቸው። ከነዚህ ቨርቦች ቀጥሎ ያሉት ወይም እነዚህ ቨርቦች ያስከተሉት ናውንን ነው። ናውንን ሲያስከትሉ የሆነውን ነገር ይገልጽልናል ማለት ነው። verb to be ቨርብን በአይንጂ ፎርም ሲያስከትል ኤግዛምፕሉን እዚህ ጋር ጽፌያለሁ። I am reading letters, I was reading a book, they are teaching students, they were teaching students። እዚህ ጋር am, with, are እና were ቨርቦች ናቸው ማለትም የቢ ፋሚሊ ናቸው። እነዚህ ቨርቦች ቨርብን ነው ያስከተሉት በአይንጂ ፎርም ማለት ነው። በዚህ ጊዜ ድርጊትን ያሳይልናል ማለት ነው። እሺ verb to be አንድን አረፍተ ነገር ኔጌቲቭ ለማድረግ ያገለግልናል ማለት ነው። እና verb to be ቅድምም እንዳየው ነው ናውንን ሲያስከትልና ቨርብን ሲያስከትል እዚህም ማየት እንችላለን ማለት ነው። በመጀመሪያ ኤግዛምፕል ላይ I am not a student, I was not a student, they are not teachers, they were not teachers። ለምሳሌ በአማርኛ እንመለከት። I am not a student እኔ ተማሪ አይደለሁም። ይሄ ነገር ኔጌቲቭ ነው ማለት ነው። I was not a student እኔ ተማሪ አልነበርኩም። they are not teachers እነርሱ አስተማሪዎች አይደሉም። they were not teachers እነርሱ አስተማሪዎች አልነበሩም። እዚህ ጋር በዋናነት ናውንን ሲያስከትል የምናየው am, with, are እና were verb ነው ማለትም የቢ ብራንች ነው።
እነዚህ ቨርቦች ወይም የቢ ብራንቾች ያስከተሉት ኖት የሚለው ነው ማለት ነው። ስለዚህ verb to be ተጠቅመን አንድን አረፍተ ነገር ጥያቄያዊ ማድረግ ችለናል ማለት ነው። በሁለተኛ ኤግዛምፕል verb to be verb 1 በing ፎርም ሲያስከትል ኤግዛምፕሉን ማየት እንችላለን። she is not cooking food እሷ ምግብ እያበሰለች አይደለም። it's not working እየሰራ አይደለም። it was not working እየሰራ ነበር። whatever thing ኮምፒውተር ሊሆን ይችላል። ማንኛውም ነገር ለይቲ እንጠቀማለን ማለት ነው። እዚህ ጋር ከተረዳችሁ ወደ ቀጣዩ እንሂድ። የverb to be ጥያቄ እንዴት መመለስ እንደምንችልና ጥያቄ መጠየቅ እንደምንችል እዚህ ጋር አሳያችኋለሁ ማለት ነው። መጀመሪያ አንድን አረፍተ ነገር verb to be ተጠቅመን እንዴት ጥያቄ መጠየቅ እንደምንችል እንመለከት። ለምሳሌ they were teaching እነርሱ እያስተማሩ ነበሩ የሚለውን አረፍተ ነገር ጥያቄው አድርጌ መጠየቅ በፈልግ ዜን በወር ቦታ ተካለው ወሪን በዜ ቦታ ተካለው ማለት ነው። ቦታቸውን ቢቀያየር የሳብጀክቲን እና የቨርብ ቱ ቢ ቦታውን ቢቀያየር ኦሬዲ የአረፍተ ነገር ጥያቄያዊ ይሆናል ማለት ነው። ለምሳሌ they were teaching where is they teaching she is taking a picture is she taking a picture you are washing your shoes are you washing your shoes I am a student am I a student he is a cameraman is he a cameraman we were famous were we famous ለምሳሌ እዚህ ሳብጀክቲን እና ቨርብን ነው ቀያይረን ጥያቄ ጠይቅ ነው ማለት ነው። በዛ ፎርም እዚህ ጋር መልሱን እንዴት መመለስ እንዳለብን በታብል ጽፋለ መልሱን የምንመልሰው በየስ ወይም በኖ ነው ማለት ነው። ማለትም አዎ በማለት ነው ወይ አይ በማለት ነው ማለት ነው። በሾርት ፎርም ነው መልሱን የምንመልሰው። ለምሳሌ they were teaching እነርሱ እያስተማሩ ነበር የሚለውን where is the teaching ብዬ ቢጠይቅ አንድን ሰው ምን አይነት መልስ ነው የሚያገኘው? yes they were የሚለው መልስ አገኛለሁ ማለት ነው። እና she is taking a picture እሷ ፎቶ ያነሳች ነው። is she taking a picture እሷ ፎቶ ያነሳች ነው ለሚለው መልስ እዚህ ጋር መልስ አለ ማለት ነው። መልሱ አዎ ሊሆንም ይችላል አይ ሊሆንም ይችላል ማለት አዎ ሲሆን yes she is አይ ሲሆን no she is not ብለን መመለስ እንችላለን። I am a student እኔ ተማሪ ነኝ am I a student ስለዚህ በዚህ ፎርም አንድን አረፍተ ነገር ጥያቄያዊ ማድረግ ከቻልንና መልስ መስጠት ከቻልን በቀጣይ የሚያሳያችሁ የverb to be reduction ፎርም ነው ማለት ነው። reduction or short form of verb to be የverb to be short form እንዴት በንግግር መጠቀም እንደምንችልና በጽሁፍ መጠቀም እንደምንችል በሁለት መንገድ አሳያችኋል። አንደኛ በኔጌቲቭ ፎርም ነው፣ ሁለተኛ በፖዚቲቭ ፎርም ነው ማለት ነው። በኔጌቲቭ ፎርም ኦሬዲ ኖት የሚል ወርድ አለ ማለት ለምሳሌ is not የሚለውን isin are not are was not wasn't were not wearing ይላል ነው ማለት እዚህ ጋር በፖዚቲቭ ፎርም ጊዜ we are were they are there you are your she is she's he is his it is I am ማለት ይችላል። አንዴ ደግማለሁ is not isn't are not aren't was not wasn't were not wearing we are we're they are there you are your she is she's he is his it is I am ይላል ማለት ነው። እዚህ ጋር አንድ ማወቅ ያለባችሁ ነገር ብዙ ጊዜ በእንግሊዘኛ ወርዶች ላይ ቲ የሚለው ፊደል መጨረሻ ላይ ሲመጣ ብዙ ጊዜ ሳውንድ የለውም ማለት ነው። ለዛ ነው is not የሚለውን isን ያልኩት are not የሚለውን areን ያልኩት was not የሚለውን wasን ያልኩት were not የሚለውን wereን ያልኩት ማለት ነው። በዚህ ፎርም ይሄን ሚያዝና በንግግር መጠቀም ትችላላችሁ። ቪዲዮውን ከወደዳችሁ ላይክ ሼር ማድረግ እንዳትረሱ። አመሰግናለሁ። ባይ ባይ።